ማንጎን ለመግመጽ የምንጠቀመውን ጊዜ የሚቀንስ በደስታ ጭልጥ የሚደረግ 3D ማንጎ ጁስ ከተፈጥሮ ማንጎ የተዘጋጀ ከልጅ እስከ አዋቂ የሚመርጡት 3D ማንጎ ጁስ እጅግ ዘመናዊ በሆኑ ማሽኖች በጥራት ይመረታል። አሁን በሁሉም ቦታ ላይ ያዝ ምቹና ማራኪ የሆነው 3D ማንጎ ጁስ ተመርጦ ይጠጣል፣ አንጀትን ያርሳል፣ ደስታን ይለግሳል። 3D ማንጎ ጁስ በግማሽና በአንድ ከሩብ ሊትር የሚደረግ 3D ማንጎ ጁስ ከተፈጥሮ ማንጎ የተዘጋጀ ከልጅ እስከ አዋቂ የሚመርጡት 3D ማንጎ ጁስ እጅግ ዘመናዊ በሆኑ ማሽኖች በጥራት ይመረታል። አሁን በሁሉም ቦታ ላይ ያዝ ምቹና ማራኪ የሆነው 3D ማንጎ ጁስ ተመርጦ ይጠጣል፣ አንጀትን ያርሳል፣ ደስታን ይለግሳል። 3D ማንጎ ጁስ በግማሽ